ራሱ ሸንጎ አስገምግሞ የእጁን ደም ሊያጸዳ ነው። የኮሚሽኑ ሪፖርት በኢሃዲግ ጽፈት ቤት መሰራቱ ተጠቆመ። አቶ በቀለ ገርባና ሌሎች እስረኞች የረሃብ አድማ ላይ መሆናቸው በትግራይ 5 ቢሊዮን ብር የሚፈጅ የኬሚካል ፋብሪካ ሊገነባ መሆኑና በኢትዮጵያ ኢንቨስትመንት አደጋ ላይ መውደቁ ይፋ መሆኑና ሌሎችንም የምንቃኝበት የኢትዮ ኖርዌይ ቲቪ ሳምንታዊው የዜና ዘገባ ሰዓታችን ነው። ሰላም ጤና ይስጥልኝ። አርሴማ መድኑ ነኝ። እንደሚከተለው አሰማችኋለሁ። ኢትዮጵያውያን በኖርዌይ ኢትዮጵያ ውስጥ እየተራበ ላለው ህዝብ ገንዘብ አሰባሰቡ። በኢትዮጵያ ኮሚኒቲ በኖርዌይ አስተባባሪነት በኖርዌይ አገር የሚኖሩ ኢትዮጵያውያን ገንዘብ በማሰባሰብ ዝግጅት አካሄዱ። ዝግጅቱ የተካሄደው ማርች 26 2016 ነው። በኦስሎ ከተማ ፔ ሆቴል በሚባለው ሆቴል ውስጥ በርካታ ኢትዮጵያውያን በተገኙበት ተካሂዷል። በዝግጅቱ ስለ ረሃብ ታሪክ፣ ጉዳትና መፍትሄ የሚጠቁም ጽሑፍ ቀርቧል። በርካታ የባህል ዝግጅቶች ለታዳሚዎች የቀረቡ ሲሆን የማህበሩ ሊቀመንበር ወይዘሮ ዙፋር አማረ፣ የተለያዩ ድርጅቶች ኃላፊዎችና የሃይማኖት መሪዎች በበዓሉ ላይ ንግግር አድርገዋል። የተሰበሰበው ገንዘብ ለረሃብተኞቹ እንደሚላክም ማብራሪያ ተሰጥቷል። የኖርዌይ የስደተኞች ማህበር ከፍተኛ አማካሪ ሚስተር ጆን ኦላ ማርቲንሰን ስለ ኢትዮጵያውያን ስደተኞች ሰፊ ማብራሪያ ሰጡ። ማብራሪያው መነሻ ያደረገው በ2012 የኢትዮጵያ መንግስትና የኖርዌይ መንግስት ኢትዮጵያውያን ስደተኞችን ወደ ኢትዮጵያ ለመመለስ በተስማሙበት ስምምነት ላይ ነው። በአሁኑ ወቅት የኢትዮጵያ መንግስት ቀን በቀን መሰረታዊና ሰብአዊ መብት ጥሰት እያካሄደ ነው። በዚህ ወቅት የኢትዮጵያ መንግስት በሶሻል ሚዲያና በተለያዩ መንገዶች በየጊዜው የሚያወግዙ ስደተኞችን ወደ ኢትዮጵያ ለመመለስ ለአደጋ ማጋለጥ ነው ብለዋል። ኢትዮጵያ በጣም ሰፊ አገር ስለሆነች የት ምን እንደሚደረግ ማወቅ በጣም ይከብዳል። ስለዚህ የኖርዌይ አቤቱታ ሰሚ መስሪያ ቤት ማመልከቻቸው ተቀባይነት ያላገኙትን ስደተኞች እንደገና እንዲመረምር ተማጽነዋል። በኖርዌይ የሚገኙ ኢትዮጵያውያን ስደተኞች አገራቸውን ወደ ዲሞክራሲ መስመር ለማስገባት የሚያደርጉትን ጥረት አጠናክረው እንዲቀጥሉ መክረዋል። ከፍተኛ አማካሪው ማብራሪያውን የሰጡት የኢትዮ ኖርዌይ ቲቪና ሬዲዮ ማርች 14 ባደረገላቸው ቃለ መጠይቅ ነው። ሙሉውን ቃለ መጠይቅ ከድረገጻችን መመልከት ይችላሉ። አቶ በቀለ ገርባና ሌሎች እስረኞች የረሃብ አድማ ላይ መሆናቸው ተጠቆመ። በኦሮሚያ ከተሞች ከተነሳው ተቃውሞ ጋር በተያያዘ ተጠርጥረው በእስር ላይ የሚገኙት የኦሮሞ ፌዴራሊስት ኮንግረስ ኤፍኮ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባና ሌሎች እስረኞች የረሃብ አድማ ላይ መሆናቸውን ጥቆማ እንደደረሳት ልጃቸው ቦንቱ በቀለ ለአሜሪካ ድምጽ ገልጻለች። ቦንቱ ከሐሙስ መጋቢት 16 ቀን ጀምሮ አባቷን እንዳላገኘች አስታውቃለች። በዋናው የሰራተኞች መግቢያ በኩል በመግባት አባቷን አለማግኘቷን ጠቅሳ መረጃ ብትጠይቅም የተለየ መልስ ማግኘት አለመቻሏን አመልክታለች። አባቷን ባገኘችባቸው ወቅቶች የታሰሩበት እስር ቤት ጠባብ መሆኑንና ከ28 ሰዎች በላይ ተጨናንቀው እንደሚኖሩና በየቀኑ እስረኞች እንደሚጨመሩ፣ ሙቀቱንም እንዳልቻሉት አባቷ እንደነገሯት አስታውቃለች። ቦንቱ ለአባቷ ስንቅ ለማቀበል ፌዴራል ፖሊስ ወንጀል ምርመራ ማዕከላዊ ስትሄድ የገጠማትን ሁኔታ በዝርዝር ያስረዳች ሲሆን ስጋቷንም ጠቁማለች። በኦሮሚያ የተነሳውን ህዝባዊ አመት ተከትሎ ከመኖሪያ ቤታቸው ታስረው ማዕከላዊ የተወረወሩት አቶ በቀለ ገርባ እናንተም የድሆች ልጆች ናችሁ፣ የድሆች ልጆችን እባካችሁ አትጨርሷቸው በማለት በተደጋጋሚ ለታጣቂዎች ጥሪ ሲያሰሙ ነበር። አቶ በቀለ ለአመታት ያለ ጥፋት ታስረው መፈታታቸው አይዘነጋም። ህዝብ የታሰሩት እንዲፈቱ እየጠየቀ ባለበት በአሁኑ ወቅት የእሳቸውና ባልደረቦቻቸው የረሃብ አድማ ማድረግ ችግሩን ይበልጥ ሊያወሳስበው እንደሚችል ይገመታል። ህዝብን ይቅርታ እንጠይቃለን ሲሉ አቶ ኃይለ ማርያም ደሳለኝ መናገራቸው ይታወሳል። በትግራይ 5 ቢሊዮን ብር የሚፈጅ የኬሚካል ፋብሪካ ሊገነባ መሆኑን ኢሳት ዘግቧል።
በኢትዮጵያ ባይነቱ የመጀመሪያ ነው የተባለና 5 ቢሊዮን ብር የሚፈጅ የኬሚካል ግንባታ ለማካሄድ በትግራይ መልሶ ማቋቋምና በአንድ የቻይና ኩባንያ መካከል ባለፈው አርብ ስምምነት ተፈረመ። በመቀሌ ከተማ አቅራቢያ ይገነባል የተባለውን የነኑ የፋብሪካ ስምምነት የትግራይ መልሶ ማቋቋም ድርጅት ኃላፊ የሆኑት ወይዘሮ አዚም መስፍንና የቻይናው ሲኢኦ ኢንጂነሪንግ ኮርፖሬሽን ተወካይ መሆናቸውን ከሀገር ቤት ከተገኘ መረጃ ለመረዳት ተችሏል። 250 ሚሊዮን ዶላር ይፈጃል የተባለውን የነኑ ፋብሪካ በመገንባቱ ሂደትም ሱር ኮንስትራክሽን እና መስፍን ኢንጂነሪንግ የተሰኙ የትግራይ መልሶ ማቋቋም እህት ኩባንያዎች በንዑስ ተቋራጭነት እንደሚሳተፉም ታውቋል። በቀጣዮቹ 18 ወራት ውስጥ ግንባታው ይጠናቀቃል ተብሎ የሚጠበቀው የኬሚካል ፋብሪካው በዋነኛነት በአመት 60 ሺህ ቶን ፒቪሲ እና 50 ሺህ ቶን ኮስቲክ ሶዳን ያመርታል ተብሎ ይጠበቃል። የተለያዩ ተጨማሪ ኬሚካሎችንም ያመርታል ተብሎ የሚጠበቀው ይኸው ፋብሪካ ከውጭ ሀገር የሚገቡ ምርቶችን በማስቀረት የሀገር ውስጥ ገበያን ለመቆጣጠር እቅድ እንዳለውም ለመረዳት ተችሏል። ሱር ኮንስትራክሽን እና መስፍን ኢንዱስትሪያል ኢንጂነሪንግ በመንግስት የሚከናወኑ በርካታ ፕሮጀክቶችን በጨረታ በመረከብ የአባይ ግድብ ግንባታን ጨምሮ በመንገዶች እና በሌሎች የግንባታ ዘርፎች ተሰማርተው እንደሚገኙ ይታወቃል። ህወሓት ራሱን በራሱ ሸንጎ አስገምግሞ የእጁን ደም ሊያጸዳ ነው። የኮሚሽኑ ሪፖርት ኢህአዴግ ጽፈት ቤት መሰራቱ ተጠቆመ። ህወሓት በኦሮሚያና በአማራ ክልል በንጹሃን ዜጎች ላይ የፈጸመውን ወንጀልና ርራይ አልባ ግፍ ራሱ አጣርቶ ራሱ አጠናክሮ ራሱ በፈጠረው የሰብአዊ መብት ኮሚሽን አማካኝነት አቅርቦ በራሱ ሸንጎ በማጽደቅ እጁን ከደም ሊያጸዳ ዝግጅቱን ማጠናቀቁ ይፋ መሆኑን ተከትሎ ለሪፖርቱ ማዳመቂያ የምስል ቪዲዮዎች ማዘጋጀቱ ታወቀ። በኦሮሞና በአማራ ህዝብ ላይ የተወሰደውንና እየተወሰደ ያለውን የኃይል እርምጃ አስመልክቶ ድራማ እየተሰራ ነው ሲል የጎልጉል የአዲስ አበባ ተባባሪ ሪፖርት የኢህአዴግ ጽፈት ቤት ምንጮችን ጠቅሶ ነው ስለ ሁኔታው የዘገበው። ህወሓት በአዋጅ አቋቋመው የሰብአዊ መብት ኮሚሽን መሪ ዶክተር አዲሱ ገብረ እግዚአብሔር ቀደም ሲል በጉዳዩ ዙሪያ ሪፖርት ያቀረቡትን የመብት ተሟጋች ድርጅቶች እንደማይታመኑ ተናግረዋል። በትግራይ ህዝቦች ነጻ አውጪ ግንባር ህወሓት መመሪያ ሰጪነት በኦሮሚያና በአማራ ክልል ሰላማዊ ጥያቄ ባነሱ ኢትዮጵያውያን ወገኖች ላይ ሲያከናውነው የቆየውንና አሁንም እያካሄደ ያለውን ገደብ የለሽ ግፍ የሰብአዊ መብት ረገጣ፣ ግድያ፣ እስር፣ ቶርቸር፣ ማሳደድና አፈና አስመልክቶ የኢትዮጵያ ሰብአዊ መብት ጉባኤን ጨምሮ ዓለም አቀፍ ተቋማትና መንግስታት አውግዘውታል፣ አሁንም እያወገዙት ነው። ህወሓት ለአገዛዙ ይጠቅሙ ዘንድ በየደረጃው ካቋቋማቸው ድርጅቶች መካከል አንዱ የሆነው የኢትዮጵያ ሰብአዊ መብቶች ኮሚሽን መሪ ዶክተር አዲሱ ባለፈው ሰኞ ጋዜጣዊ መግለጫ ሰጥተው ነበር። በመግለጫቸውም ስለ ሰብአዊ መብት ጥሰት ስናወራ ጥሰቱን ማን ፈጠረው ተብሎ መሬት ተወርዶ ምርመራ ማካሄድ እንደሚገባው አስገንዝበዋል። አያይዘውም በስም ባይጠሩትም ሂውማን ራይትስ ዎችን የት ሆነው ሪፖርቱን እንደሚሰሩት ባናውቅም ሲሉ ህወሓት ጥፋተኛ አድርገው ያወጡትን ሪፖርት ሊታመን የማይችል ሲሉ ከወዲሁ ተችተዋል። የተወሰደው የኃይል እርምጃ ከተቀሰቀሰው ረብሻ ጋር ሲነጻጸር እንደማይገናኝ ህዝብ ምስክርነት እንደሰጠበትና ፈጣን ምላሽ የተሰጠበትን ጉዳይ ከጀርባ የውጭ ኃይሎች ወደ ረብሻ እንደቀየሩት አድርጎ ያሳያል። ከዚህም በላይ የእስልምና አክራሪዎች እጅ ከጀርባ እንዳለበት በማጉላት ህወሓት የወሰደው እርምጃ እጅግ ትግስት የተሞላበትና የተመጣጠነ እንደሆነ በሪፖርቱ ይንጸባረቃል። በተጨማሪም ለማረጋጋት ተሰማራ በተባለው ሰራዊት ላይ በአካባቢ ሚሊሻዎች፣ ፖሊሶችና የሌላ ብሔር አባላት ላይ የግድያ ሙከራ መደረጉንና ቤተክርስቲያን መቃጠሉን ሪፖርቱ ህወሓት ለተጨማለቀበት ደም ማጽጃ በረኪና አድርጎ እንደሚያቀርበው ተመልክቷል። አስተያየት ሰጪዎች እንደሚሉት ሪፖርቱ በሚወጣበት ቀንም ሆነ አንድ ቀን ቀደም ብሎ በሁለት ክልሎችና በኮንሶ እንዲሁም በጋምቤላ የደረሰውን ግፍና ወንጀል በማጠናከር ለዓለም አቀፍ ተቋማትና ሚዲያዎች፣ ለኤምባሲዎች፣ ለተለያዩ አገራትና በተለይ ለህዝብ በሚቻለው መንገድ ሁሉ ይፋ ማድረግ አግባብ ነው።
በተለይም አስቀድሞ ለውጭ ሚዲያዎች መግለጫ በመስጠት ሪፖርቱን ራሱ ህወሓት ያዘጋጀው እንደሆነ ማሳወቅ አግባብ እንደሆነ ተገልጿል። ቢቻል ሪፖርቱ እየቀረበ ባለበት ወቅት የህወሓት አንጋቾችና ታማኞች የፈጸሙትን አሰቃቂ ግፍ በማህበራዊ ገጾች ላይ አጉልቶ ማሳየት እንደሚገባ ጠቆመዋል። በአገር ቤት ያሉ የፖለቲካ ፓርቲዎች ሪፖርቱን አስመልክተው ከወዲሁ ስራ መስራት እንደሚገባቸውም ይመክራሉ። በኢትዮጵያ ኢንቨስትመንት አደጋ ላይ መውደቁ ይፋ እየሆነ ነው። ባለፉት 4 ወራት በኦሮሚያ ክልል የተፈጠረው ተቃውሞና ግጭት የአገሪቱ ኢኮኖሚ ላይ አሉታዊ ተጽዕኖ ሊያሳድር እንደሚችል ፎሬን ፖሊሲ መጽሔት ጠቅሶ አዲስ አድማስ ዘገበ። ዘኢኮኖሚስት በበኩሉ ወትሮም ጠንካራ ያልሆነውን የፌዴራል ስርዓት ግጭቶች እየተፈታተነው ነው ብሏል ሲል ጋዜጣው ጨምሮ አመልክቷል። የፎሬን ፖሊሲ ተንታኝ ጄሲ ፎርቲን ጽሑፍ ለኢንዱስትሪ መስፋፋት ሲባል ሀገሪቱ ከውጭ ለምትጋብዛቸው ኢንቨስተሮች የምታቀርበው መሬት የሚሊዮኖችን ህይወት አናክቶና አፈናቅሎ ለግጭቱ ሰበብ እንደሆነ ያብራራል። ኢህአዴግ የዜጎቹን ጥያቄ ከመስማት ይልቅ ጥያቄዎቹን በኃይል ለማዳፈን ጥረት ማድረጉን የሚቀጥል ከሆነ ሀገሪቱ የፖለቲካ መረጋጋት እንደሚርቃት የታለመው ኢኮኖሚያዊ እድገትና የውጭ ኢንቨስትመንት እንቅፋት ሊገጥመው እንደሚችል በዘገባው ተመልክቷል። ግጭቱ ተቀስቅሶባቸው በነበሩ አካባቢዎች ሰዎች ስለተፈጠረው ነገር ለማስረዳት በከፍተኛ ፍርሃት መሸበባቸውን ጆሲ ፎርቲን ገልጻለች። ዘኢኮኖሚስት በበኩሉ የተከሰተው ግጭት ከመሬት ባለቤትነት፣ ከሙስና፣ ከፖለቲካ ምህዳር መጥበብና ድህነት ጋር በቀጥታ የሚገናኝ ነው ብሏል። ለአራት ወራት በዘለቀው ተቃውሞና ግጭት 250 የሚደርሱ ሰዎች መገደላቸውን የሰብአዊ መብት ተቋማት መግለጻቸውን የጠቀሰው መጽሔቱ መንግስት ቁጥሩ የተጋነነ ነው እንደሚል አመልክቷል። በሌላ ወገን ግን ጉዳዩ ከፍራቻ ማለፉንና ኢንቨስትመንት በዋስትና ማጣት አደጋ ላይ መውደቁ እየተጠቆመ ነው። ኢህአዴግም ቢሆን ሰፋፊ መረጃዎችን ለኢንቨስትመንት መስጠት ማቆሙን ይፋ አድርጓል። በኢትዮጵያ የተከሰተው ረሃብ ወደ አሰቃቂ ደረጃ እያደገ ነው። በአፋር ክልል ስደተኞች አሰቃቂ መረጃዎችን አውጥተዋል። ፎቶ ህፃናት ቆዳቸው ከአጥንታቸው ጋር ተጣብቆ ስጋቸው ተሟጦ ማለቁን ያሳያል። እስከ 20 ሚሊዮን ህዝብ ይደርሳል ተብሎ የሚገመተው ረሃብተኛ ቁጥሩ ችግሩን ዓለም እንዳያይለት የኢትዮጵያ መንግስት መደበቁን አጠናክሮ ቀጥሏል። የህዝቡ ችግር በቪዲዮ ተቀርጾ እንዳይታይ የሚደረገው ጥረት በከፍተኛ ሁኔታ ተጠናክሯል። ይህ ህዝቡ ችግሩን እንኳን ሳይታወቅለት በረሃብ እንዲያልቅ ማድረግ የወንጀል ሁሉ ወንጀል ነው ሲሉ በርካቶች አስተያየታቸውን ሰጥተዋል። በደርግም ሆነ ባይለስላሴ ህዝቡ በረሃብ ሲያልቅ ለመደበቅ ተሞክሮ ነበር። ይሁን እንጂ የህዝቡ ስቃይ በቪዲዮ ተቀርጾ ለዓለም በመቅረቡ ሁለቱም መንግስታት አወዳደቃቸውን አፋጥኖታል። ኢህአዴግ ይህንን ሀቅ ጠንቅቆ ስለሚያውቅ ይመስላል የህዝቡ ሰቆቃ ለዓለም እንዳይታይ በብረት አጥር ግጥም አድርጎ አጥሩን ህዝቡን ለስቃይ እንዲዳረገው የሚገኘው። ይሁን እንጂ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የድረሱልኝ ጥሪ ለዓለም መንግስታት አቀርበዋል። እርዳታ ሰጪዎች ሰፊ የዓለም አቀፍ ቅስቀሳ ጥሪን ለማድረግ ዝግጅት አጠናቀዋል። ኢትዮጵያ ውስጥ ህዝባዊ አመጹ እንደቀጠለ ነው። ባለፈው ሳምንት በወልቃይትና ዳንሻ ከተማ ከፍተኛ ህዝባዊ ተቃውሞ ታይቷል። እስከ 2000 የሚጠጋ ህዝብ ሰላማዊ ሰልፍ ወጥቷል። መንገዶች ተዘግተዋል። ህዝባዊ ቁጣውን ያስነሳው ህዝቡን ወክለው የአማራነት ጥያቄን እያንቀሳቀሱ ያሉ ግለሰቦች ስለታሰሩ ነው። ህዝባዊ አመጹን ተከትሎ የኢትዮጵያ መንግስት ከ300 በላይ ሰዎችን አስሯል። ወልቃይትና ዳንሻ የአማራነት ጥያቄያቸውን አጠናክረው ቀጥለዋል። በተመሳሳይ በኮንሶ ከፍተኛ ህዝባዊ አመጽ መነሳሳት አለ። የኢትዮጵያ ሰራዊት በቦታው በመገኘት ህዝቡ ላይ ከፍተኛ ጉዳት እያደረሰ ነው። እንዲሁም በኦሮሚያ የሚካሄደው ህዝባዊ እንቅስቃሴ እንደቀጠለ ነው። የኦሮሞ ወጣቶች በክልሉ የተሰማሩ የውጭ ሀገር ድርጅቶችን ሳይቀር እያስጠነቀቁ ነው። ኢንቨስትመንቶች በሙሉ ለኦሮሞ ህዝብ ተጠቃሚ የሚያደርጉ መሆን አለባቸው ሲሉ አሳውቀዋል። በአዲስ አበባ ሙስሊሞች ተቃውሞ ማካሄዳቸውም እንዲሁ ተዘግቧል።
ሜክሲኮ ተስክ መስጊድ ሰላማዊ ሰልፍ አድርገዋል። የሰላማዊ ሰልፉ አስተባባሪ ድምጻችን ይሰማ ነው፣ የታሰሩ የኮሚቴ መሪዎች ይፈቱ የሚሉና ሌሎችንም ጥያቄዎች አሰምተዋል። ቪዥን ኢትዮጵያና የኢትዮጵያ ሳተላይት ቴሌቪዥን በኢትዮጵያ የወደፊት እጣ ፈንታ በሚደረስ ሴሚናር አካሄዱ። በሴሚናሩ በርካታ ታዋቂ ምሁራን ተሳትፈዋል። ኢትዮጵያውያንና ከሌሎች ሀገሮች የተውጣጡ ምሁራን ጥናታቸውን አቀርበዋል። በውይይቱ ከተነሱት ነጥቦች መካከል ከአፍሪካ ሀገሮች ምን እንማራለን የሚሉና የሴቶች ሚና ለዲሞክራሲ ግንባታ የሚሉ ይገኙበታል። ከተሳታፊዎች መካከል ጋናዊው ፕሮፌሰር ጆርጅ አያቴ ሴሚናሩ የተካሄደው ማርች 26 እና 27 2016 ነው። አሰቃቂው ሽብር በብራስልስ ተፈጸመ። የሽብር አደጋው ከ30 ሰዎች በላይ ገድሏል፣ ከ300 ሰዎች በላይ አቁስሏል። በአውሮፓና ሌሎች ምዕራባውያን ሀገሮች ከፍተኛ ስጋትን መረበሽንና ቁጣን አስከትሏል። በብራስልስ የደረሰውን አደጋ ISIS ኃላፊነቱን ወስዷል። አደጋውን አስከትሎ አሜሪካ በወሰደችው እርምጃ ሁለተኛ ሰውና የፋይናንስ ክፍል የነበረውን የ ISIS ከፍተኛ አመራር ገድያለው ብላለች። የአደጋው መከሰትን አስከትሎ በኖርዌይ አገር ኦስሎ ከተማና ሌሎች ህዝብ በሚበዛባቸው ቦታዎች ቁጥጥሩ ጨምሯል። በአውሮፕላን ማረፊያዎች የሚደረገው ቁጥጥር እንዲሁ። በባቡር ጣቢያዎችና መናኸሪያ ቦታዎች ከፍተኛ ጥበቃ እየተካሄደ ነው። በአጠቃላይ በአውሮፓ ከተሞች ከፍተኛ ስጋትና ውጥረት ተፈጥሯል። ጥቃቱ የተፈጸመው ማርች 22 2016 ሲሆን ቬጌ የኖርዌይ ጋዜጣ በአውሮፓ ለሚከሰተው ሽብር ምክንያት የሆኑ አራት ዋና ዋና ችግሮች ናቸው ሲል እነዚህን ዘግቧል። ጋዜጣው በአሸባሪነት በግልጽ የሚጠረጠሩ ሰዎች በአውሮፓ በነጻነት ሊንቀሳቀሱ አይገባም ሲል ስጋቱን ገልጿል። ፔተር ኔሰር በኖርዌይ የመከላከያ ምርምር ተቋም ተመራማሪ ናቸው። ተመራማሪው 151 የሽብር ድርጊቶችን ከ1994 እስካሁን አጥንተዋል። በጥናቱ ውጤትም መሰረት መጽሐፍ ጽፈዋል። እንደ ተመራማሪው ከሆነ የሽብር ሴሮች በአራት ይከፈላሉ። እነሱም ሽብር ፈጣሪዎች ወይንም በአያላን ሀገራት ፖለቲከኞች ጫና ተደረገብን ብለው የሚያስቡ፣ በማህበረሰቡ ውስጥ መዋሃድ ያልቻሉ ወንጀለኞችና ግልጽ አላማ የሌላቸው በደረሱበት ሰፋሪዎች ናቸው ሲሉ ተንትነዋል። አራቱ የሽብር ችግሮች ከአውሮፓ ወደ መካከለኛው ምስራቅ በመሄድ ለሽብርተኞች የሚዋጉ ሰዎች ቁጥር መጨመርና መውጣት መግባት መቻላቸው፣ በሸንገን ስምምነት መሰረት ላይ በነጻ ከአንዱ አገር ወደ ሌላው የአውሮፓ አገር መዘዋወር መቻላቸው፣ የ ISIS ቅስቀሳ በከፍተኛ ደረጃ እየተጠናከረ መምጣቱ፣ ወጣቱን ለማማለል መቻሉ፣ አዳዲስና ቀላል የመገናኛ ዘዴዎች በየጊዜው ስለተፈጠሩላቸው መጠቀም ስለቻሉ ነው ሲሉ ተመራማሪው አራቱን ለሽብር መንስኤ የሆኑ ዋና ዋና ችግሮችን ለጋዜጣው ማርች 26 2016 አብራርተዋል። በተያያዘ ዜና አሜሪካ የቤልጅየም ፖሊስ አሸባሪዎችን ለመቆጣጠር ያደረገው ጥረት አጥጋቢ አይደለም ስትል ተችታለች። ለዚህ ሳምንት ያዘጋጀናቸው እነዚህ ነበሩ። በቀጣይ ሳምንት በሌላ ዘገባ እስከምንገናኝ መልካም ጊዜ።